ተናስተልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምን አላችሁ? በእያላችሁበት ሰላም ፍቅር ጤና እንዲበዛላችሁ እየተመኘው በካሚላት መህዲ ላይ አሲድ የደፋው ግለሠብ ከ30 በላይ ሴቶችን በማጭበርበር ተጠርጥሮ በዛሬው ዕለት በቁጥጥር ስር መዋሉ ተሰምቷል። ይህንን መረጃና እንዲሁም ደግሞ ከ13 አመታት በፊት የአሲድ ጥቃት የደረሰባት ጠንካራዋ ሴት ካሚላት አሁን በምን ሁኔታ ላይ ትገኛለች የሚለውንም መረጃ ጨምሮ ላጋራችሁ ነው። አብራችሁን እንድትቆዩ በአክብሮት ነው የምጋብዘው። ለሸገር ኢንፎ አዲስ ሆናችሁ ሰብስክራይብ በማድረግ አዳዲስና ወቅታዊ መረጃዎችን ማግኘት ትችላላችሁ ማለት ነው። በጣም ብዙ ቤተሰቦች አሉን የሸገር ኢንፎ ሚዲያ ማለት ነው። በተለያየ ዓለም ክፍል የምትገኙ እንግዲህ ሰብስክራይብ እንድታደርጉ ነው እንጠይቀው። እስከ ፕሮግራሙ ጻሚ አብራችሁን ሆኖ ብዬ በአክብሮት የምጋብዘው መሰረት በዙ ነኝ። ወደ መረጃው سنልፍ በካሚላት መህዲ ላይ አሲድ የመድፋት ጥቃት ያደረሰው ግለሰብ አሁን ደግሞ ከ30 በላይ ሴቶችን በማጭበርበር ተጠርጥሮ በቁጥጥር ስር መዋሉ ተሰምቷል። እንግዲህ ከ13 አመታት በፊት በካሚላት መህዲ ላይ አሲድ ደፍቶ የግድያ ሙከራ ወንጀል በመፈጸሙ ይህ ግለሰብ የሞት ፍርድ ተፈርዶበት ነበር። በማረሚያ ቤትም እንግዲህ ለ12 አመታት ቆይቶ ነው በምህረት የተፈታው። የግለሰብ ደምሰው ዘሪሁን የማነ ይባላል። አሁን ደግሞ ከ30 በላይ ሴቶችን ገንዘብ በማጭበርበር ወንጀል ተከሶ በፖሊስ ቁጥጥር ስር ውሏል። ከ13 አመታት በፊት በፍቅረኛው ካሚላት መህዲ ላይ አሲድ በመድፋቱ ጥር 21 ቀን 2000 ዓመተ ምህረት ነበር በተከሰሰበት የግድያ ወንጀል ሙከራ ከፍተኛ ፍርድ ቤት የሞት ቅጣት አስተላልፎበት ነበር። እንግዲህ ሆኖም ግን ተጠርጣሪው በወቅቱ ቅጣቱ ወደ እድሜ ልክ እስራት ተሻሽሎ ማረሚያ ቤት ቢወርድም 12 አመት ከ7 ወራት እንደታሰረ እስራቱን ሳይጨርስ በይቅርታ መለቀቁን ኢቢሲ ባወጣው መረጃ ያሳያል። ተጠርጣሪው ውሎ ሳያድር በተለያዩ ወንጀሎች ተከሶ ድጋሚ ታስሮ ስለመለቀቁም የፌደራል ፖሊስ ምርመራ ያመለክታል ይላል መረጃው። ከዚያ በኋላም ተጠርጣሪው ከ30 በላይ ሴቶችን ገንዘብ በማጭበርበር ወንጀል ተከሶ በፖሊስ ቁጥጥር ስር ውሏል። ለአብነትም ነዋሪነቷን በሀገረ ጀርመን አድርጋ ወደ ኢትዮጵያ በመምጣት በኮንስትራክሽን ዘርፍ በኢንቨስትመንት በተሰማራችው ማህሪት ክፍሌ ላይ ከባድ የማታለል ወንጀል ስለመፈጸሙም ፖሊስ ያስረዳል። ተጠርጣሪው የግል ተበዳዩን የዋህነት እንደ እድል በመጠቀም ጥሩ ሰው መስሎ ቀርቧት በንብረቶቿ ላይ ውክልና እንደሰጠችው ከዚያም ውክልናዋን ተጠቅሞ የግለሰቧን ንብረቶች በሙሉ እንደሸጠባት የፖሊስ የምርመራ መዝገብ ያሳያል። በተጠርጣሪው እንደታለለች ዘግይታ የተረዳችው የግል ተበዳይ ደግሞ ንብረቶቿን ስታፈላልቅ ቆይታ በቡራዩና ቦሌ አካባቢ ስላገኘቻቸው በተጠርጣሪው ላይ ክስ ስለመመስረቷም ተነግሯል። ይህንን የተረዳው ተጠርጣሪም ሶስ እና በተባለች ሴት ከሳሽነትና በራሱ ምስክርነት በግል ተበዳይ ላይ ሐሰተኛ ክስ አዘጋጅቶ በመመስረት ደብረ ብርሃን ተወስዳ እንድትታሰር ያደርግና ፍርድ ቤት ሳትቀርብ ተደራደሪ ተብላ ክሷን እንድታነሳ ተደረጋለች። ከዚያም የግል ተበዳይ ወንጀሉን የጸጥታ አካላት ከተሳተፉ ቀጣይ ዋስትናዬ ምንድነው በማለት በስጋት ወደ ጀርመን ተመልሳ እዚያ ሆና ለፌደራል ፖሊስ ክስ በመመስረቷ በአሁኑ ጊዜ ግለሰቡ ከግብረ አበሮቹ ጋር በቁጥጥር ስር መዋሉን ፖሊስ ገልጿል። ውድ የሸገር ኢንፎ ሚዲያ ተከታታዮች እንግዲህ እንደምትመለከቱት ተበዳዩዋ ከጀርመን መጣ እዚ በሐሰተኛ ክስ በደብረ ብርሃን እስር ቤት ከገባች በኋላ ፍርድ ቤት ከመቅረቧ በፊት እንግዲህ ለህይወቷም በሚያሰጋ መልኩ ክሱን ካላነሳች ምን ሊገጥማት እንደሚችል እጅግ በመስጋቷ ክሱን አንስታ ሆኖም ግን ተመልሳ ወደ ጀርመን ከሄደች በኋላ ነው ለፌደራል ፖሊስ ክስ የመሰረተችው። ይሄን በተለየ በአጽንኦት ከመረጃው መካከል ላነሳ የወደድኩት ምንድነው በተለያየ ዓለም ክፍል የሚገኙ ኢትዮጵያውያን በጣም ብዙ በቅርብ በሚያውቋቸው ቤተሰቦች የኔ በሚሏቸው ወዳጆች የእምነት ክህደት ተፈጽሞባቸው እንዴት እናድርግ ምን ይሻላል ሲሉ በተደጋጋሚ ወደ ዝግጅት ክፍላችንም የመጡ
ጥቆማዎችም አሉ። ይሄንን ቪዲዮ መተመለከቱ ወደንም ይደወላችሁ ብዙ የሸገር ኢንፎ ሚዲያ ቤተሰቦች አላችሁና ምናልባት የዚች የግል ተበዳይ በጀርመን ሀገር የምትኖር ምሳሌ ሊሆን ይችላል። ህግን ለማስከበር ፍትህን ለመጠየቅና መብትን ለማስከበር እንዲህም እንደሚደረግ ማሳያ ነው ብዬ በማመኔ ነው ይሄንን በተለየ ያነሳሁት። እንግዲህ በዛሬው እለት ይህ ግለሰብ እሷን ብቻ ሳይሆን ከ30 በላይ ሴቶችን በማጭበርበር ተከሶ ከግብረአበሮቹ ጋር በፖሊስ ቁጥጥር ስር መዋሉ ተሰምቷል። እንግዲህ ተጠርጣሪው በእስር ያለና ከዚያ ከወጣ በኋላ በርካታ ሴቶችን በማታለል በርካታ የማጭበርበር ወንጀሎችን መፈጸሙን የፌደራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ አስታውቋል። የዚህ ተጠርጣሪ ወንጀል ድርጊት በፍትህ ተቋማት የሚያገለግሉ ጥቂት ግለሰቦች በተባባሪነት ስለመሳተፋቸው የጠቀሰው ጠቅላይ መምሪያው በአሁን ወቅት ግለሰቡ ከነግብረአበሮቹ በቁጥጥር ስር ውሎ ምርመራ እየተካሄደበት ነው ሲል እንግዲህ መረጃው ይገልጻል። ይህ ግለሰብ ከ13 ዓመታት በፊት በፍቅረኛው በካሚላት መህዲ ላይ የአሲድ መድፋት እንዲሁም ደግሞ የግድያ ወንጀል ሲፈጽም እጅግ በጣም መነጋገሪያ ሆኖ እንደነበር ታስታውሳላችሁ። ሰልፍ ተወጥቷል። ለሴት መብት እንታገላለን ያሉ ማህበራት እንዴት ሲሉ ድምጻቸውን አሰምተዋል። እንግዲህ የፍርድ ሂደቱም በየጊዜው እየተከታተሉ መገናኛ ብዙሃን ምን እንደተወሰነ ምን ላይ እንደደረሰ ሲዘግቡ እንደነበር ይታወሳል። እንግዲህ የ13 ዓመታት ታሪክ ነው እሱ የሞት ፍርድ ከተፈረደበት በኋላ የሞት ፍርዱ ወደ እድሜ ልክ እስራት እንዲቀየርለት ተደርጎ 12 ዓመታት ለ7 ወር ከታሰረ በኋላ በይቅርታ ሊፈታ ችሏል። ካሚላትና ሁለት እህቶቿ ግን በዚያን እለት በገና ዋዜማ እለት ይህ ጥቃት የደረሰባቸው ዋና ተጎጂዋ ካሚላት ፍቅረኛው ነበረች። እንግዲህ ከስራ ውላ ወደ ቤት ስትመለስ ነው አሲድ ጠብቆ የደፋባት። የአሲድ ጥቃቱ እሷ ላይ ብቻ ሳይሆን ሁለት እህቶቿ ላይም እንደደረሰ ታስታውሳላችሁ። የጉዳት መጠኑ የተለያየ ይሁን እንጂ እነኚህ ግን እስከ አሁን ድረስ ከጉዳታቸው ጋር ነው ያሉት። በእርግጥ አሁን ካሚላት ኑሯን በፈረንሳይ አገር ካደረገች እንግዲህ ወደ 10 ዓመታትን አስቆጥራለች። በዛ ሰዓት ለሕክምና የሚያስፈልገው ወጪም እጅግ በጣም ከፍተኛ ስለነበር በወቅቱ ሼህ መሐመድ አሊ አላሙዲን ነበሩ ወጪውን እንደሚሸፍኑ ቃል ገብተው በተግባርም ለአንድ ዓመት ያህል ወጪውን እየሸፈኑላት ሕክምናዋንም በፈረንሳይ አገር እየተከታተለች በኋላ ግን የፈረንሳይ መንግስት ሙሉ ለሙሉ ህክምና ወጪዋን ሸፍኖ እያሳከማት ይገኛል። በቀላሉ ምናልባትም በእሱ በእስር ባሳለፈባቸው ጊዜያቶች እሷ ህክምናዋን ራሱ አልጨረሰችም ነበር እና በእርግጥ ካሚላት እጅግ በጣም ጠንካራ ነች። ለብዙዎች ተምሳሌት መሆን የምትችል ሴት ነች። እንግዲህ በትዳር የልጅ እናትም ለመሆን በቅታለች። በጥንካሬዋ ብዙዎች ያከብሯታል፣ ያደንቋታል። ሆኖም ግን አሁንም ድረስ ምስሏ የቀድሞ የልጅነት መልኳ በአሲድ ምክንያት ሊመለስ አልቻለም። ያንን የቀድሞ ፎቶዎችን ለማየት ያን ጊዜ ስለሚያስታውሳት እጅግ በጣም እንደምትረበሽ ከ4 ዓመት በፊት ከቢቢሲ ጋር በነበራት ቆይታ ገልጻ ነበርና ይህ ጥቃት በእሷ ላይ የደረሰው ጥቃት በተለየ መልኩ ሰዎች ስለመረዳታቸውም ወይም ደግሞ ከዛ በኋላ አሲድ ደፋብሻለሁ የሚሉ ትምክተኛ ወንዶች መፈጠራቸውንም አስተውለናል። እንግዲህ በካሚላት መህዲ ላይ አሲድ የመድፋትና የግድያ ሙከራ ያደረገው ዛሬ ደግሞ ከ30 በላይ ሴቶችን ገንዘብ በማጭበርበር ተከሶ ከነ ግብረአበሮቹ በቁጥጥር ስር መዋሉ ተሰምቷል። እንግዲህ ይህ ቀላል የሚባል አይደለም። አሁን የፌዴራል ፖሊስ ባለው መረጃ ከ30 በላይ ሴቶችን ብሎ አቅርቧል። ይህንን የተመለከቱ ሌሎች የተጭበረበሩ ካሉ እኛም እንዲሆነናል ብለው ማለታቸው አይቀርም። አሁን ላይ የማህበራዊ ሚዲያውም ይሁን ቴክኖሎጂው በቅርብ ሁሉን ነገር አመቺ እያደረገ ስለመጣ መተማመን ውድ እየሆነ ነው። ሰው የገዛ ቤተሰቡን ወገኑን የቅርብ የኔ የሚለውን
መተማመን እየቸገረው ብዙ ነገር እየሰማን ነው። ይህ ግለሰብ ደግሞ እንግዲህ ከ30 በላይ ሴቶችን ምን ብሎ ገንዘብ እንዳጭበረበረ፣ በምን አይነት መልኩ ከዚህ ሁሉ ሴቶች ገንዘብ ማጭበርበር እንደቻለ በክሱ ላይ ወይም በወጣው መረጃ ላይ እንዲህ ነው ተብሎ በዝርዝር የቀረበ ከአንዷ በቀር ማለት ነው በዝርዝር የቀረበ ነገር ባይኖርም ከዚህ በኋላ ግን ሌሎች ተበዳይ ነን እኛም እንዲህ ገጥሞናል የሚሉ ካሉ እንደሚወጡ ይነገራል። ካሚላት በጥንካሬዋ በዚህ ሁኔታ ላይ ቤተሰቧን መስርታ በፈረንሳይ ሀገር እየኖረች ነው የምትገኘው። እዛም ፈረንሳይ ሀገር በኑሯ ላይ ሰዎች ሲያዩዋት እንግዲህ በመጀመሪያ ፊታቸው እንደሚቀየር ወይም ደግሞ ምን ሆና ነው ምን ገጥሟት ነው ብለው ቀድመው እንደሚያስቡና እንደሚጠይቋት እሷም ደግሞ የገጠማትን እንደምታስረዳ እንደምታብራራ ተናግራለች። በየጊዜው ሰዎች ሲጠይቁሽ አይከብድሽም ወይ ሚሰማሽ ስሜት የለም ወይ ተብላም ስትጠየቅ አዎ ይሰማኛል ግን ደግሞ ምንም ማድረግ አልችልም ይሄንን ለሰዎች ምን ሆነሽ ነው ብለው ለሚጠይቁኝ መግለጽ አለብኝ ስትል ተናግራለች። ካሚላት እንግዲህ በስነ ልቦናም በኑሮም በቤተሰባዊ ሁኔታዋም በተሻለ ጥሩ በሚባል ደረጃ በወገን ድጋፍ በሷም ጥንካሬ በፈጣሪም እርዳታ በጥሩ በሚባል ደረጃ ላይ ብትሆንም ይህ ጠባሳ ግን እድሜ ዘመኗን ተከትሏት እምሄድ እንደሆነ ይታወቃል። በዚህም እንግዲህ መመለስ ባይቻልም በህክምናው ጥበብ እስከሚቻልበት ድረስ የፈረንሳይ መንግስት ህክምናውን የህክምና ወጪዋን ሸፍኖ ህክምናዋን እያደረገች ነው። በመሐከል ያው ልጅም ስለወለደች ልጇን በማሳደግ ሂደት ውስጥ ህክምናዋን አቋርጣ ነበረ ማለት ነው። ካሚላት እንዲህ አይነት ጥቃቶች ላንዲና ለመጨረሻ ጊዜ እንዳይደገሙ ህጉ መጥበቅ እንዳለበት የህግ ባለሙያዎች ያስረዳሉ። ተገቢ የሆነ ጥቃት ካላገኘ እከሌ ታስሮ እንዲሆኑ ወጥቷል እኔም ባደርግ ምንም አይመጣብኝም ብለው የሚያስቡ ባስተሳሰብ እንግዲህ ያልበሰሉ ሊኖሩ ስለሚችሉ አስተማሪ የሆነ ቅጣትም እንደሚያስፈልግ ብዙዎች ይተማመኑበታል። ከ13 ዓመታት በፊት የተከሰተውን የአሲድ ጥቃት ካሚላትን ለማንሳት ምክንያት የሆነን ደግሞ ይህንኑ ወንጀል የፈጸመው ግለሰብ ከ30 በላይ ሴቶችን አጭበርብሮ ዳግም ወደ እስር ቤት መግባቱ ወይም ደግሞ በቁጥጥር ስር መዋሉን ተከትሎ ነው። እንግዲህ መረጃው ይህንን ይመስላል። ስለተከታተላችሁን ከልብ እናመሰግናለን። እንዲህ አይነት እና ሌሎች መረጃዎችንም በየጊዜው በሸገር ኢንፎ ሚዲያ የምትሰሙ ይሆናል። አዳዲስና ወቅታዊ መረጃዎችን ለማግኘት ተአማኒ የሆኑ ታሪኮችንና ፕሮግራሞችን ለመከታተል ሸገር ኢንፎን ሰብስክራይብ እንድታደርጉ በአክብሮት እጠይቃለሁ። አብራችሁን ስለቆያችሁ አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቡን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።